የቴክኖ ሞባይል አምራች የሆነው ትራንዝ ማኑፋክቸሪንግ ኩባንያ ማህበራዊ ኃላፊነቱን ከመወጣት አንጻር በተለያዩ የሀገራችን ከተሞች ለሚገኙ ተማሪዎች የመማሪያ ቁሳቁስ ድጋፍ እያደረገ መሆኑን ማስተዋወቁን እንመለከታለን። ኩባንያው እንደነገረን ከሆነ በቅርቡ በርከት ያሉ ለትምህርት የሚያገለግሉ መሳሪያዎችን በሐዋሳ ከተማ ለሚገኙ ተማሪዎች ያስረከበ ሲሆን በቀጣይም በሌሎች አካባቢዎች ለሚገኙ ትምህርት ቤቶች ለመስጠት ማሰቡንም ገልጿል። ታላላቅ ሃይማኖታዊና ብሔራዊ በዓላትን አንተርሶ ቤተሰቦች ለሚላቸው ደንበኞቹ የጣሽ ልማት መርሃ ግብሮችን በማሰናዳት የመሸለም ልምድ እንዳለው የሚናገረው ኩባንያው የዘንድሮውን አዲስ ዓመት አስመልክቶ ያሰናዳቸውን ከ1 ሚሊዮን ብር በላይ የሚያወጡ ቁሳቁሶችን ለባለድለኞች ማስረከብ መጀመሩን ጠቅሷል። ከ19 በላይ የሚሆኑ ባለድለኞች ከማቀዝቀዣ ጀምሮ ሌሎች የቤት ውስጥ መገልገያ እቃዎችን በሽልማት እንዳገኙና በቀጣይ በዓላትም ይህንንና ሌሎችም የማህበራዊ ኃላፊነቶችን ለመወጣት ዝግጁ መሆኑን ተናግሯል። ትላልቅ በዓሎችን አስመልክቶ ደንበኞቹን እንኳን አደረሳችሁ ለማለትና ለማመስገን የሚያዘጋጃቸው ፕሮግራሞች ናቸው። አሁን የተካሄደው መርሃ ግብር የነበረው አዲስ ዓመትን አስመልክቶ የነበረ ሲሆን ወደ 1.2 ሚሊዮን ብር የሚያወጡ ሽልማቶችን ነበር አዘጋጅተን የነበረው። ለ19 ደንበኞቻችን ብሔራዊ ሎተሪ ባዘጋጀው ነው የዕጣ ማውጣት ስነ ስርዓት መሰረት ለተለያዩ ደንበኞቻችን አድርሰናል። ወደፊትም እንግዲህ የሚቀጥል ይሆናል ማለት ነው።